ሆዳቸው ምነው ባይወለድ በቀረ ሆዳቸው አሜሪካን ሄዶ ወይም አልተማረ ወይ ስርቶ አልጠራቸው ለዚህ ለሸፋፋ ለአመዳም ልጃቸው አበደ ችሉኛል አበደ ስሳቸው ይልኛ አምላኬ እንግዲህ ይልኝ ሁሉ በዚህ ሰዓት ሲታይ እኔ ብቻ ነኝ እንግዲህ ተመርክቼ የምጸልየው አምላኬ ይሄ አበበ ቢቂላ ለኢትዮጵያ እግር ኳስ ያረጋውን አስተዋጽኦ ሶሪ አላቅም ግን እንደሚወራው ግን በጣም ብዙ ስራ ሰጥቷል ይባል ግን እኔ አላቅም የእግር ኳስ ተጫዋች አበበ ቢቂላ የምን ክለብ ተጫዋች ነበር አላውቅ እድኛ ነህ ተጫዋች አበበ ቢቂላ በባዶ እግሩ ጊዮርጊስ ላይ 5 ጎል እንዳስገባ ይነገራል መቼ ነው ቃኑን አላቆም ያው ህዳር ወር መሆኑን አቃል ህዳሩ አንበሳ ገድዬ ታጀል ዛሬ ማኮራኩሽ የኩባያ ወተት የለው ማርፋ አባቴ ሳይሰማ ሻሩክ በሊዘህን ጥፋ I want it. Bitch, what the fuck?